አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራናና ክብራን አድማጮቻችን እንደገና ሌላ መረጃ ይዘመጣን። ጠቅላይ ሚኒስትር ዶክተር አብይ ከኳታር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኳታር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ ጋር ተወያይቷል። ሁለቱ ወገኖች ጠቅላይ ሚኒስትሩ በመጋቢት ወር በኳታር ይፋዊ ጉብኝት ባደረጉበት ወቅት የተጀመረውን ውይይት በማስቀጠል ቁልፍ የሁለትዮሽ ትብብር ጉዳዮች ላይ ተነጋግረዋል። ሼክ መሐመድ ከዚህ ቀደም ስምምነት ላይ የተደረሰባቸውን የኢንቨስትመንት ዘርፎችን የማስጀመር ዝግጁነት እንዳላቸው ገልጸዋል። በተለይም በሆቴል፣ በስኳር ፋብሪካ፣ በቱሪዝም ልማትና አዳዲስ የኩላሊት ሕክምና ማዕከላት ግንባታን የማስጀመር ዝግጁነት አለ ማለታቸውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመለክታል። እንግዲህ በሀገራችን ያሉ መረጃዎችን እየተከታተልን የምናቀርብላችሁ ምን እየተከናወነ ነው የሚለውን አጠራጠር ያሉ መረጃዎችን ለእናንተ ለማድረስ በማሰብ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ ቱ ብላችሁ ትጽፋላችሁ። ሃሩን ቲዩብ ቱ ብላችሁ ትጽፉ ይሄ ይመጣላችኋል። ከዚያ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን። ሃሩን ቲዩብ